ሰላም ጤና ይስጥልኝ። እንዴት ናችሁ? በዛሬ ቪዲዮ በጣም የሚያምር እና ቆንጆ የሆነ የአሳ ጉላሽ አሰራር አሳያችኋለሁ። ትወድታላችሁ ብዬ ተስፋ አድርጋለሁ። አሳውን አጥቤ በሎሚ ምናምን ካደረግኩት የተወሰነ ውሃውን ካደረግኩ በኋላ እንደዚህ መጥበሻ ላይ አድርጌዋለሁ። መጥበሻ ላይ ትንሽ ነው ያደረግኩት፣ ሲበዛ ስለሚያያዝ እንደዚህ ትንሽ አድርገን የፈላ ዘይት ውስጥ እንጨምረዋለን ማለት ነው። እንደዚህ እያደረግን እንጠብሰዋለን። በጣም ቀላል የሆነ አሰራር ነው። ትወዱታላችሁ ብዬ ተስፋ አድርጋለሁ። ያው ሁላችንም በየቤታችን የራሳችን የሆነ አሰራር አለን። እኔም ይሄ ስለቀለለኝ እንደዚህ ነው የሰራሁት። እንደዚህ ማለት ጠብሰን ስንሰራው የአሳው ስጋ ፍርስርስ አይልብንም እና በደንብ እንደዚህ በዘይት መጥበሱ ጥሩ ነው። እንደምትመለከቱት ይሄንን በደንብ ጠብሼ ጨርሻለሁ። አሁን መጥበሻ ላይ ዘይት ትንሽ ዘይት አድርጋለሁ፣ ወይም አሳውን የጠበስንበትን ዘይት መጠቀም ይቻላል። እንደዛ ሲሆን ጣዕሙ ጥሩ ጣዕም ይኖረዋል። አሁን ቀይ ሽንኩርታችን አድርገን ሽንኩርቱን በደንብ እናቁላላለን። እንደዚህ ሰፋ ባለ በመጥበሻ ምናምን ብንሰራው ጥሩ ነው። ምክንያቱም ጠባብ በብረት ድስት ምናምን የምንሰራው ከሆነ ስጋው ሊፈራርስብን ይችላል እና እንደዚህ ሰፋ ባለ በመጥበሻ መስራቱ ጥሩ ነው። አሁን ያደረግኩት ነጭ ሽንኩርትና ቲማቲሙን ጨምሬ አብሬ በደንብ አቁላለዋለሁ። ትንሽ በርበሬ ጨምራለሁ፣ 2 የሾርባ ማንኪያ የሚሆን ውሃ። ጠብ እያደረግን በደንብ እና ማቁላላት ነው። እዚህ በኋላ በጣም ቀላል የሆነ አሰራር ነው። ብዙም ጊዜም አይወስድም። እንዲያውም ጊዜ የሚወስደው እንደዚህ መጥበሱ፣ አሳውን መጥበሱ ምናምን ትንሽ ጊዜ ይወስዳል እንጂ አሳው ከተጠበሰ በኋላ ግን አቁላልተን መጨመር ስለሆነ ብዙም ጊዜ አይወስድም። አሁን ቅቤውን ጨምራለሁ። ቅቤውን ጨምሬ ትንሽ አቁላለዋለሁ። ሌላ የተጠቀምኩት ጥቁር ቅመም 1 የሻይ ማንኪያ ተጠቅሜያለሁ። አሁን የአሳ ስጋውን ጨምረን ትንሽ እናማስለዋለን፣ ቀስቀስ እያደረግ እንዳይፈራርስብን። ቃሪያውን እንጨምራለን። ከዚህ በኋላ እሳቱን አጥፍተን ከዛው ላይ ትንሽ እንዲቆይ ማድረግ ነው። እንደምታዩት ቆንጆ ሆኖ በስሏል። ስለተከታተላችሁኝ አመሰግናለሁ። አዲስ የሆናችሁ ሳብስክራይብ አድርጉኝ ለነበር